የኖቤል የሰላም ሽልማት ለቱኒዚያው የአገራዊ የውይይት ቡድን ተሰጥቷል። በኖርዌይ ጥገኝነት የሚያገኙ ስደተኞች ቋሚ መኖሪያ ፍቃድ ከማግኘታቸው ከአምስት ዓመት በኋላ ጉዳያቸው እንደገና ይታያል ተባለ። ኢትዮጵያ አምስቱን ቆቿን በድንገት ተነጠቀች። በኢቢኤስ የሚተላለፈውን ሃይማኖታዊ ፕሮግራም ለማዘጋት እንቅስቃሴ ተጀምሯል የሚሉትንና ሌሎች ዘገባዎችን ይያላችሁ የምቀርበው ሽፈራው አበበ ነኝ። ይህ የኢትዮ ኖርዌይ ቲቪ ሳምንታዊ ዘገባ ነው። ከዘገባዎቹ ጋር መልካም ቆይታ። የኖርዌይ የኖብል ሽልማት ኮሚቴ ባሳለፈው አርብ ይፋ ባደረገው መግለጫው የ2015 የኖቤል የሰላም ሽልማትን በአራት ማህበራት ለተመሰረተው የቱኒዚያ የብሔራዊ የውይይት ቡድን ለመስጠት መወሰኑን አስታውቋል። የውይይት ቡድኑ በ2011 በቱኒዚያ የተከሰከሰው አብዮት በአገሪቱ ፍሬያማ እንዲሆን በህዝቡ መካከል ውይይት እንዲፈጠር በመስራቱና ተጨባጭ ውጤት ማስመዝገብ በመቻሉ ለሽልማት መብቃቱን ኮሚቴው ይፋ አድርጓል። በ2015 የክረምት ወራት መመስረቱ የተነገረለት ቡድኑ አገሪቱ መስቀለኛ መንገድ ላይ በነበረችበትና አለመረጋጋት ቱኒዚያን ወደ እርስ በርስ ጦርነት ሊመራት ይችላል ተብሎ በሚሰጋበት ወቅት ቡድኑ በጥቂት አመታት ውስጥ ህገ መንግስታዊ ስርዓት እንዲዘረጋ የቡድኑና የግለሰብ መብቶች እንዲከበሩና ከህግ አግባብ ውጪ ይፈጸሙ የነበሩ የግድያ ቅጣቶች እንዲቀሩ ታላቅ አስተዋጽኦ ማበርከት በመቻሉ ቱኒዚያ ተደቅኖባት ከነበረ ቀውስ ለመትረፍ አስችሏል ብሏል። አገር አቀፉ የውይይት ቡድን በአራት ማህበራት የተመሰረተ መሆኑን ያስታወሰው የሽልማት ኮሚቴው ቡድኑን የመሰረቱት የቱኒዚያ የሰራተኛ ማህበር፣ የቱኒዚያ የንግድና ኢንዱስትሪ ኮንፌዴሬሽን፣ የቱኒዚያ የሰብአዊ መብት ሊግና የቱኒዚያ የጠበቆች ማህበር መሆናቸውን ጠቅሷል። ሽልማቱ የተበረከተው አራቱ ማህበራት ለሚገኙበት ቡድን ነው። Triggered, Bouazizi was a simple and modest man. Not a single person hated him. He did not have a single fault or bad behavior. He had ambitions that he never achieved. He wanted to get married and have some money to take care of his mother and family. Outside his family home stands the produce cart from which Muhammad tried to earn a dignified living. And kilometers away, his family, friends, and strangers now come to visit the man whose death, they pray, has given birth to a nation's freedom. Ayman Muhyiddin, Al Jazeera, Sidi Bouzid. በቱኒዚያ በ2010 እስከ 2011 የተከሰከሰው የጃስሚን አበባ አብዮት ወደ ሌሎች የሰሜን አፍሪካና መካከለኛው ምስራቅ አገራት ተስፋፍቶ በዛ ያሉ አምባገነኖችን ከስልጣን ለማውረድ መብቃቱ አይዘነጋም። አብዛኞቹ አገራት ለአስርት ዓመታት ስልጣን ላይ የቆዩ አምባገነን መሪዎቻቸውን ለማውረድ ቢበቁም አለመረጋጋትና የእርስ በርስ ጦርነት ተከስቶባቸው ለህይወትና ለንብረት መውደም መዳረጋቸው ይታወቃል። የቱኒዚያ አብዮት ግን በአገሪቱ ይገኝ በነበሩ ጠንካራ የሲቪክ ማህበራት ድጋፍ ከቀውስ ለመትረፍ መብቃቱ ይጠቀሳል። የዘንድሮውን የኖቤል የሰላም ሽልማት ለማግኘት በእጩነት ከተያዙት ውስጥ የሮማው ፓትርያርክ፣ የጀርመኗ ቻንስለርና አሜሪካው ኤድዋርድ ስኖደን ከፍተኛ ግምት ሲሰጣቸው ቆይቶ ነበር። ኢትዮጵያ አምስት እንቆቿን በድንገት ተነጠቀች። በአጼ ኃይለ ሥላሴ ዘመን የውጭ ጉዳይ ሚኒስትር ከነበሩት አቶ አክሊሉ ሀብተወልድ ጋር በቅርበት የመስራት እድል አጋጥሟቸው የነበሩ ጋዜጠኛ ዘውዴ ረታ ከጋዜጠኝነት ሙያቸው ባሻገር አገራቸውን በአምባሳደርነት ማገልገላቸውን በመጠቀም ያገኙቸውን ሰነዶች፣ ልምዶች፣ የአይን እማኝነታቸውን የተለዋወጧቸውን ደብዳቤዎች በመጠቀም ሶስት ታላቅ ቦታ የሚሰጣቸውንና ከፍተኛ የምርምር ስራ የተደረገባቸውን የታሪክ መጽሐፍ አበርክተዋል። የኤርትራ ጉዳይ፣ ተፈሪ መኮንን ረጅሙ የስልጣን ጉዞ፣ የቀዳማዊ ኃይለ ሥላሴ መንግስት፣ የዘውዴ ዘመን አይሽሬ ስራዎች ናቸው። በቅርቡ አምባሳደሩ በኢትዮጵያ የውጭ ጉዳይ ሚኒስትሮች ታሪክ ላቅ ያለ ቦታ በሚሰጧቸው በአቶ ከተማ
ይፍሩ ዙሪያ የሚያጠነጥን መጽሐፍ መጀመራቸውን ተናግረው ነበር። ዘውዴ አጼ ኃይለ ሥላሴ በዋናነት ኤርትራን ከእናት ሀገሯ ኢትዮጵያ ጋር በፌዴሬሽን ለማዋሃድ ይሄዱበትን ረቀት በማድነቅ አሁንም ሁለቱ ሀገራት ወደ ቀድሞ አንድነታቸው እንዲመለሱ ተስፋ ማድረጋቸው ተናግረው ነበር። በትክክል መቼና እንዴት የሚለውን አላውቅም የሚሉት አምባሳደሩ ሁለቱ ሀገራት አንድ አይነት ታሪክ ባህል ሃይማኖት ስነ ልቦና ያላቸው በመሆኑ በአንድነት ቢቆሙ የበለጠ ተጠቃሚዎች ይሆናሉ። እናም አሁን ያለው ሁኔታ ይህንን ለማድረግ ባይፈቅድም ሁኔታዎች ሲቀየሩ ነገሮች ይለወጣሉ የሚል ተስፋ አለኝ ብለው ነበር። ዘውዴ ረታ ብዙ ህልምና ተስፋ እንደሰነቁ ባሳለፍነው ሳምንት በድንገት ለንደን ውስጥ መንገድ ላይ እየሄዱ ወድቀው መሞታቸው ተሰምቷል። የ71 አመቱ ዘውዴ እጅግ ተግባቢ ሚዛናዊ ቅንነትን የተሞሉ በጎ ኢትዮጵያዊ እንደነበሩ ወዳጆቻቸው ይመሰክሩላቸዋል። ከዘውዴ ቀደም ብሎ በተመሳሳይ መልኩ በድንገት ለህልፈት ህይወት መዳረጉ የተሰማው አንጋፋው ጋዜጠኛ ሙሉ ጌታ ሉሌ ነው። ጋዜጠኛ ሙሉ ጌታ ሉሌ በማስተዋቂያና መርሃ ብሔር ሚኒስቴር ውስጥ በተለያዩ ኃላፊነቶች አገልግሏል። በወቅቱ ኢትዮጵያ ጋዜጠኝነት ውስጥ የራሳቸውን አሻራ አኑረዋል። በነጻው ፕሬስ ውስጥ የአክፓክ አሳታሚ ድርጅት ስራ አስኪያጅ ሆነው አገልግለዋል። ጸጋዬ ገብረመድን አሪያና ስንሽው ተገኝ በሚባሉ የብዕር ስሞች የማይጠገቡ ጽሁፎችን ጦቢያ በተሰኘ መጽሐፍት ሲያስነብቡን ቆይተዋል። የጋዜጠኛ ሙሉ ጌታ ሉሌ ስርዓተ ቀብር ወዳጅ ዘመዶቻቸው በተገኙበት በአሜሪካ ተፈጽሟል። ኮሎኔል ባጫው ሁንዴ፣ ዶክተር ሽመልስ ተክለጻድቅና የኢትዮጵያ አትሌቲክስ ስፖርት የጀርባ አጥንት የነበሩት ባለሀብት አቶ አቤሎም አይሄዶጎም ያረፉት ከሰሞኑ ነበር። ኢትዮ ኖርዌይ ቲቪ በአምስቱ የኢትዮጵያ እንቁ ልጆች ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቻቸው፣ ለሙያ ባልደረቦቻቸውና ለመላው የኢትዮጵያ ህዝብ መጽናናትን ይመኛል። ዓለም አቀፉ የገንዘብ ድርጅት የኢትዮጵያ ዕዳ መቆለል አሳስቦታል። የዓለም የገንዘብ ድርጅት IMF ሰሞኑን ባወጣው መግለጫ የኢትዮጵያ የውጭ ዕዳ ክምችት አሳሳቢ ደረጃ ላይ መድረሱን አስታወቀ። የሀገሪቱ አጠቃላይ የማክሮ ኢኮኖሚ ለተለያዩ የውጭና የውስጥ አለመረጋጋቶች ተጋላጭነት እንዳለውም አመልክቷል። የሀገሪቱ አጠቃላይ የውጭ ዕዳ ክምችት የሀገሪቱን ጂዲፒ ግማሽ 50% መድረሱን ይህንም በጣም አሳሳቢ መሆኑን IMF በመግለጫው ይመለከታል። በአሁኑ ወቅት የኢትዮጵያ ጂዲፒ በገንዘብ 1.24 ትሪሊዮን ብር ነው። የኢትዮጵያ የውጭ ዕዳ ክምችት IMF ለታዳጊ ሀገሮች ካስቀመጠው የጤናማነት መመዘኛዎች አንዱ መስፈርት ያለፈ ነው። IMF የአንድ ሀገርን የውጭ ዕዳ ክምችት ጤናማነት የሚመዝንባቸው መስፈርቶች የዕዳ ክምችትና የሀገሪቱ ጂዲፒ ምጣኔ ሀብት፣ የዕዳ ክምችትና የሀገሪቱ የውጭ ንግድ ምጣኔ፣ የዕዳ ክምችትና የሀገሪቱ አጠቃላይ ገቢ ናቸው። ከነዚህ መመዘኛ መስፈርቶች መካከል የዕዳ ክምችትና የሀገሪቱ ጂዲፒ ምጣኔ ለታዳጊ ሀገሮች ከ40% ከበለጠ የሀገሪቱ የውጭ ዕዳ ጤናማነት ጥያቄ ውስጥ መግባት መጀመሩ የሚያመላክት ነው። ባለፈው ዓመት ጥቅምት ወር ላይ የኢትዮጵያ አጠቃላይ የውጭ ዕዳ ክምችት ከአጠቃላይ ጂዲፒው 40% ማለትም የአይኤምኤፍ የውጭ ዕዳ ጤናማነት መመዘኛ ምጣኔ ላይ ደርሶ የነበረ ሲሆን የአይኤምኤፍ ኃላፊዎች መንግስት የማስተካከያ እርምጃ እንዲወስድ አስተያየት ሰጥተውበት ነበር። ይሁን እንጂ በዚህ ዓመት የሀገሪቱ የውጭ ዕዳ ክምችት ከአጠቃላይ የሀገር ውስጥ ምርት 50% መድረሱን አይኤምኤፍ ያመለክታል። በመሆኑም የሀገሪቱ የውጭ ዕዳ ጤናማነት በአሳሳቢ ደረጃ ላይ እንደሚገኝ በመግለጫው አስረድቷል። የአገሮች ዕዳ ክምችት ጤናማ አለመሆኑን የኢኮኖሚ እድገታቸው እንዲጓተት ምክንያት እንደሚሆን ባለሙያዎች ይናገራሉ። ጤናማ ያልሆነ የዕዳ ክምችት ያለባቸው አገሮች ትኩረታቸው የዕዳ ክፍያ ላይ ስለሚሆን ኢንቨስትመንትን የሚቀንስ እንደሚሆን፣ በዚህ ትኩረት የተነሳ የታክስ ጭማሪዎች ወይም የፖሊሲ ለውጦች መከሰት እድል ሰፊ በመሆኑ ምክንያት የውጭ ኢንቨስትመንትን የማያበረታታ እንደሆነ ይገለጻል። IMF በሌላ በኩል ያነሳው እያገረሸ የሚገኘው የዋጋ ንረት ጉዳይ ነው።
باهون وقت يا غريتو يا غالرا كنطلا احز الفو 10.4 مدرسون يميغلصو اي ام اف مغلچو منغست بغنزب بوليسيو له طبق تنقاقي اندياادرك طيقوال اي ام اف كتقوماچو مفتيوچ مكاكل منغست بنند بانكوچ لا يطالون يا اتقال يا متاو بدراچو 27% يغديتا بوند غيجي انديقر يميلو يغنيبتال كينيا لالينو مزغاجتو تسمطوال ከያዝ ነው ወር ጀምሮ ምስራቅ አፍሪካ ሊመታት እንደሚችል ለሚጠበቀው ኤሊኖ የኬንያ መንግስት 5 ቢሊዮን ያገሩን ገንዘብና እርዳታ ሊያደርጉ የሚችሉ 70 ሺህ ወጣቶችን ለብሔራዊ አገልግሎት ማዘጋጀቱን የሀገሪቱ ምክትል ፕሬዝዳንት ዊሊያም ሮቶ አስተውቀዋል። እቅዱ ሁሉንም በአገሪቱ የሚገኙ ሚኒስትሮች በአንድነት አደጋውን ለመከላከል በሚያስችላቸው ስራ ዙሪያ እንደሚያስማራቸው የጠቀሱት ሮቶ በአደጋው ምክንያት ያንድ ሰው ህይወት እንዳይቀጠፍ እንሰራለን ብለዋል። ገንዘቡ ለአደጋ ጊዜ መጠባበቂያ ተብሎ ከተያዘ ፈንዶች ወጪ እንደሚደረግም ተወስቷል። መንግስት ገንዘቡ በቂ እንደማይሆን በመገመቱም ለአደጋው ፈጣን ምላሽ ለመስጠት የሚያስችል በቂ ገንዘብ ፓርላማው እንዲፈቅድ ለመጠየቅ መዘጋጀቱን ተሰምቷል። ኤሊኖ ከፍተኛ ዝናብና ጎርፍ የመሬት መንሸራተት ወባና ኮሌራ የመሳሰሉትን አደጋዎች ሊፈጥር እንደሚችል የተተነበየ ሲሆን ከፍተኛው ዝናብ ከያዝነው ወር አጋማሽ ጀምሮ በአንዳንድ የሀገሪቱ ክፍሎች መከሰት እንደሚጀምር የሀገሪቱ ሜትሮሎጂ አስተውቋል። ሮቶ ካደገው በፊትና በኋላ መንግስታቸው ሊሰጠው ስለሚገባው ፈጣን ምላሽ ለመነጋገር ከካቢኔያቸው ጋር መወያያታቸውን ዴይሊ ኔሽን ጋዜጣ አስነብቧል። በ1997 ኤሊኖ ባስከተለው ከፍተኛ ዝናብ የተነሳ ለሞት የተዳረጉት ኬንያውያን ይበቁናል የሚሉት ሮቶ በቀጣዮቹ ቀናቶች በምን አስተናግደው ኤሊኖ አንድም ኬንያዊ የህይወት ሰለባ እንዲሆን አንፈቅድም ብለዋል። በኬንያ በተለይም ኤሊኖ ከፍተኛ ጉዳት ያደርስባቸዋል ተብለው ከሚታሰቡ አካባቢዎች ነዋሪዎች እንዲወጡና በጊዜያዊነት በተዘጋጀላቸው አካባቢዎች እንዲሰፍሩ እየተደረገ ነው። መምህራን ዝናብ በሚጥልበት ወቅት ተማሪዎቻቸውን እንዴት መቆጣጠር እንደሚገባቸው ስልጠና እየወሰዱ ነው። ለህይወት አደገኛ የሆነውን ባህላዊ አልኮል መጠጥ ሲወስዱ ቆይተው ከአልኮሉ ለመላቀቅ ወደ ማገገሚያ የገቡ ሱሰኞች የሰፈሩበት ቦታ አደገኛ መሆኑ በመነገሩ አደጋው አይከሰትም ወደ ተባለበት ቦታ እንዲዘዋወሩ ተደርጓል። የህክምና ባለሙያዎች በቂ የህክምና መሳሪያዎች ማዘጋጀታቸውን እንዲያረጋግጡ ከተነገራቸው ረዘም ያለ ጊዜ ተቆጥሯል። ወታደሮች አደጋው ይከሰትበታል በተባሉ ቦታዎች በተጠንቀቅ ላይ እርዳታ ለመስጠት ዝግጁ ተደርጓል። ሚዲያው ከሜትሮሎጂ ባለሙያዎች የሚደርሰውን የአየር ትንበያ በማድረስ ላይ ይገኛል። ይህም ሁሉ እየተደረገ ግን ኬንያውያን አሁንም በመንግስታቸው ደስተኞች አይደሉም። Is that it might be a consequence of anthropogenic climate change and rising carbon dioxide levels. That, of course, is a link that at this point is fairly tentative. We need lots more data from more sites all around the world and continuing to push this question, which I think is a very important one for future climate change. ኢትዮጵያ የካይሮ ስብሰባ እንዲራዘም በማድረጓ ግብጽ ወደ ክስ ልትመራ ትችላለች። በግብጽ ካይሮ ከተማ በአባይ ግድብ ዙሪያ ባሳለፍነው ሳምንት እንደሚጀመር ይጠበቅ የነበረው የኢትዮጵያ የግብጽና የሱዳን ተወካዮች ውይይት ከአዲስ አበባ በቀረበ ጥያቄ መሰረት ላልተወሰነ ጊዜ መተላለፉን የግብጽ ሚዲያዎች በመዘገብ ላይ ይገኛሉ። የግብጽ ብሔራዊ ኮሚቴ ሱዳንና ኢትዮጵያ ለውይይት ጋብዞ የነበረው በግድቡ አጠቃላይ ሁኔታ ጥናት እንዲደረግ ስምምነት ፈጽሞ በነበረው በፖላንድ ዴልታርስ ቅሬታ ላይ ለመነጋገርና በዋናነት በኢትዮጵያ ግብጽ መካከል ግድቡን በተመለከተ ባላቸው ልዩነቶች ጭምር ለመነጋገር ነበር። የግብጹ ፕሬዝዳንት አብዱል ፋታህ አልሲሲ በተባበሩት መንግስታት ጠቅላላ ጉባኤ ወቅት ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በተገኙበት ወቅት የሶስቱ አገራት ተወካዮች ኦክቶበር 4 ተገናኝተው እንዲነጋገሩ መስማማታቸውን ጋዜጦች ዘግበው ነበር። ሶስቱ አገራት በማርች ወር
ደንብ ቀርጾ ከተፈራረሙ በኋላ በአገሪቱ መካከል የግንኙነት ቀጠሮች ሳይከበሩ ሲቀሩ ያሁን የመጀመሪያው አለመሆኑን የጠቀሱት የግብጽ ጋዜጦች ሁለቱ አማካሪ ድርጅቶች ማቅረብ ይገባቸው የነበረን የጥናት ውጤት በተሰጣቸው ጊዜ ማቅረብ አለመቻላቸውን በመጥቀስ የግብጽ በመስከረም ጥሪ አቅርባ እንደነበር ይጠቅሳሉ። በነሐሴ ወር መቅረብ ይገባው ለነበረ የአማካሪዎች የጥናት ውጤት ሶስቱን ኮሚቴዎች ለመስከረም ወር ተለዋጭ ቀጠሮ እንዲይዙ ማስደረጋቸው ግብጽን አላስደሰታትም። የሆላንዱ አማካሪ ድርጅት ዴልታርስ በመስከረም ወር የተሰጠውን የቤት ስራ ሳይጨርስ አቋርጦ መውጣቱን ባስታወቀበት ወቅት እንደ ምክንያት የሶስቱ አገራት ኮሚቴዎች በፈጠሩበት ጫና የተነሳ ጥናቱን ገለልተኛ ሆኖ ለማካሄድ መቸገሩን መግለጹ አይዘነጋም። የኢትዮጵያ ባለስልጣናት የኮሚቴውን የስብሰባ ጊዜ በተለያዩ ምክንያቶች ማራዘማቸውን የአማካሪ ድርጅቱ ጥናቱን አቋርጦ መውጣት በሶስቱ አገራት ቀጣይ ግንኙነት ላይ ጥላ አጥሎበታል ያለው የግብጽ አሃራ ኦንላይን ጋዜጣ ነው። የግብጽ የቀድሞ የውሃ ሚኒስቴር መሐመድ ናሲር ኢትዮጵያ ለድርድር ቸልተኛ በመሆኑ የሀገራቸው መንግስት ለተባበሩት መንግስታት አቤቱታ በማቅረብ ችግሩ እልባት እንዲያገኝ እንዲጠይቅ መክረዋል። 55 ቢሊዮን ኪዩቢክ ሜትር ውሃ ከአባይ ይገባኛል የምትለው ግብጽ በአሁኑ ወቅት የውሃ መጠን በከፍተኛ ደረጃ በመቀነሱ የምታገኘው የውሃ መጠን ከ20 ቢሊዮን ኪዩቢክ ሜትር በታች በመውረዱ ውሃን እንደገና በማጣራት እጥረትን ለመሸፈን እየሞከረች ትገኛለች። በኢቢኤስ የሚተላለፉን ሃይማኖታዊ ፕሮግራም ለማዘጋት እንቅስቃሴ ተጀምሯል። በኢትዮጵያ ብሮድካስቲንግ ሰርቪስ ኢቢኤስ ቴሌቪዥን በሚተላለፉት ታኦሎጎስ እና ቃላዋዲ የተባሉ ሃይማኖታዊ ፕሮግራሞችን ከስርጭት ለማውጣት ፊርማ ማሰባሰብ ተጀምሯል። ፕሮግራሞቹ እንዲዘጉና በኦርቶዶክስ ስም እንዳይጠቀሙ ለማድረግ ታስቦ የተጀመረው የተቃውሞ ፊርማ በሰባት ከመቶ ሺህ በላይ መድረሱ ተነግሯል። ኤቢኤስ ቴሌቪዥን ጣቢያ ህጋዊ ፈቃድ ለሌለው አካል ፈቃድ እየሰጠ ጥንታዊቱንና የተከበረችውን የኦርቶዶክስ ተዋህዶ ቤተክርስቲያን ዶግማና ቅኖና እንዲሁም የያሬዳዊ ዝማሬን እያንኳሰሱ ይገኛሉ። በዚህ መርሃ ግብሮች የሚራቀቁት ጥቂት የማይባሉ ሰባኪያንም ኦርቶዶክሳዊ ያልሆኑ ኑፋቄ ሲጽፉና ሲያስተላልፉ የነበሩ ውስጥ ሌላዎች መሆናቸው በግልጽ ይታወቃል ይላሉ ፊርማ አሰባሳቢዎቹ። ፊርማው ከተሰበሰበ በኋላ በቀጥታ በኢትዮጵያ ለሚገኘው የቅዱስ ሲኖዶስ ፊርማውን በማቅረብ በሲኖዶስ በኩል ለኢቢኤስ ቴሌቪዥን ኃላፊዎች እንደሚደርስ ፊርማ አሰባሳቢዎች መናገራቸው ተሰምቷል። የሞኢብራሂም ፋውንዴሽን ሪፖርት ለኢትዮጵያ በመልካም አስተዳደር ዝቅተኛ ደረጃ ሰጥቷታል። በአመቱ የአፍሪካ ሀገሮችን የመልካም አስተዳደር ደረጃን ይፋ በማድረግ የሚታወቀው የሞኢብራሂም ፋውንዴሽን ባወጣው ሪፖርት ኢትዮጵያ በመልካም አስተዳደር ረገድ ዝቅተኛ ደረጃ ላይ እንደምትገኝ ይፋ አደረገ። ባለፈው ሰኞ በለንደን ይፋ ባደረገው የ2015 የአፍሪካ ሀገሮች መልካም አስተዳደር ደረጃ ከ54 የአፍሪካ ሀገሮች 21 የሚሆኑት በመልካም አስተዳደር ዝቅጠት እንዳሳዩ ጠቁሟል። ባለፉት 4 አመታት ከአንድ እስከ 10 ከተቀመጡት መሪ አገሮች መካከል ግማሽ ያህሉ ብቻ መሻሻል እንዳሳዩ የሚገልጸው ሪፖርቱ ከ2011 በኋላ የአፍሪካ ሀገሮች በመልካም አስተዳደሩ ረገድ የተወሰነ መሻሻል በጥቅሉ በማስመዝገብ ባለፈው አመት 50.1 እድገት ማስመዝገባቸውን ሪፖርቱ ያሳያል። የአፍሪካ ሀገሮች ከ15 አመት በኋላ ከነበረው ሁኔታ አንጻር ዛሬ ጤናማና ዲሞክራሲያዊ በሆነ ሁኔታ ውስጥ እየኖሩ ቢሆንም የ2015ቱ ሪፖርት እንደሚያሳየው ወሳኝ በሆነ መስኮች የታየ መሻሻል በተጠበቀው ደረጃ አልተመዘገበም ወይም በተቃራኒ ተፈጽሟል። ለዚህ ደግሞ ጥሩ የመሻሻል መስመር ላይ የነበሩት ጥቂት ሀገሮች ሳይቀር እየተንገዳገዱ መሆናቸው የማስጠንቀቂያ ደወል ሊሆን ይገባል ሲሉ አስተያየታቸውን የገለጹት የሞ ኢብራሂም ፋውንዴሽን ሊቀመንበር ዶክተር መሐመድ ኢብራሂም ሁሉንም የአፍሪካ ሀገሮች ያማከለና ቀጣይነት ያለው መሻሻል በሁሉም መስክ ሲመዘገብ ብቻ የአፍሪካ የወደፊት ጣፋንታዋ ብሩህ እንደሚሆን
ጠቁመዋል። ከአንድ እስከ 20 ደረጃን ይዘው ከሚገኙት መሪ አገሮች መካከል የመጀመሪያዎቹ አምስት አገሮች በ2015 ሪፖርት ከፍተኛ ለውጥ ያመጡ መሆናቸው ሲጠቆም ከነዚህም መካከል ሴኔጋል ከነበረችበት የ9ኛ ኬንያ ከነበረችበት የ14ኛ ሞሮኮ ከነበረችበት የ16ኛ ሩዋንዳ ከነበረችበት የ11ኛ ቱኒዚያ ከነበረችበት የ8ኛ ደረጃ ተነስተው ወደ መጀመሪያዎቹ አምስት ሀገሮች ተርታ መካተታቸው ተገልጿል። ኢትዮጵያ በአዲሱ ሪፖርት አጠቃላይ ውጤቷ 48.6 በመቶ ነው። ይህም ከአፍሪካ ሀገሮች መካከል 31ኛ ደረጃን እንድትይዝ አድርጓታል። አገሪቱ ዋና ዋና የመልካም አስተዳደር እምርታ ከማይታይባቸው ዘርፎች መካከል ህዝባዊ ተሳትፎና ሰብአዊ መብት፣ የሰው ሀብት ልማትና በተለይም ደህንነትና የህግ የበላይነት በቀዳሚነት ለመዘና የሚቀርቡ መሆናቸውን ሪፖርቱ አስታውቋል። አንጻሩ በህዝባዊ ተሳትፎና በጾታ እኩልነት አገሪቱ ዝቅተኛውን ደረጃ መያዟ ብቻ ሳይሆን ባለፉት 4 አመታት ከፍተኛ ዝቅጠት ማሳየቷም ተመልክቷል። በዚህም ዘር በህዝባዊ ተሳትፎ ከሀገሩ 39ኛ ደረጃ ስትይዝ ለዚህም በዋነኛነት እንደማሳያ የቀረበው ፍትሃዊና ነጻ የሆነ ምርጫን የማካሄድ አቅሟ በኔጌቲቭ 11.1 የተመዘገበ መሆኑ ታውቋል። ፌስቡክ የራሱ ሳተላይት በማምጠቅ የነጻ አገልግሎት ለመስጠት ተዘጋጅቷል። ፌስቡክ ኤቴልሳት በመተባበር አዲስ ሳተላይት በማምጠቅ በኢንተርኔት ኦርግ አማካኝነት በሰብሳራ አካባቢ ለሚገኙ ዜጎች በነጻ የኢንተርኔት ሽፋን ለመስጠት እንቅስቃሴ መጀመሩን መስራቹ ማርክ ዙከርበርግ ይፋ አድርጓል። በግሉ የፌስቡክ ገጹ እቅዱን ይፋ ያደረገው ዙከርበርግ የኢንተርኔት አገልግሎት ከስፔስ ለመስጠት ማቀዳችንን ይፋ ሳደርግ ከፍ ያለ አድናቆት ይስማኛል። አገልግሎቱን ለሚሊዮኖች ለማድረስ እንደያመቸንም ከኢቴልሳት ጋር በመተባበር ሳተላይት ለማምጠቅ ተዘጋጅተናል ብሏል። ሳተላይቱ በግንባታ ላይ እንደሚገኝ የጠቆመው ዙከርበርግ በ2016 ሲመጥቅ የምዕራብ የምስራቅና የደቡብ አፍሪካን ሰፊ አካባቢዎች ይሸፍናል ብሏል። በዛ አካባቢዎች በመስራት ላይ ከሚገኙ አገሮቻችን ጋር በመቀናጀት ከሳተላይት በሚገኘው የኢንተርኔት አገልግሎት ሰዎች እንዲገናኙና ሐሳባቸውን እንዲለዋወጡ እናደርጋለን ማለቱም ለንባብ በቅቷል። ፌስቡክ ባለፈው አመት በገጠራማ አካባቢዎች የሚኖሩ ሰዎች ከሳተላይት በሚለቀቅ የኢንተርኔት አገልግሎት አማካኝነት መረጃዎችን እንዲለዋወጡ ለማድረግ ሙከራ ሲያደርግ ቢቆይም መሰረተ ልማቶች አስቸጋሪ ሆነው መገኘታቸው ተወስቷል። እቅዱን ይፋ ያደረገው የፌስቡክ መስራች ዙከርበርግ በኢንተርኔት አማካኝነት ልንተገብር ከምናስባቸው እቅዶቻችን አንዱ ይህ ነው። ግንኙነት የማህበረሰብን ህይወት እንደሚለውጥ እናምናለን። መላውን ዓለም ለማገናኘትም አቅማችንን አማጠንም ቢሆን ከመጠቀም አናመነታም ብሏል። ለሳምንቱ የነበሩ ዘገባዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ፣ መልካም ሳምንት።
Arabic, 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 Arab